የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 16 ቀን 2016 ዓ.ም በአራት ክልሎች የተካሄደው ስድስተኛው ዙር ቀሪና ድጋሚ ምርጫ የሰብአዊ መብቶች ክትትል ግኝቶችን የያዘ የመጀመሪያ ደረጃ ሪፖርት ይፋ አድርጓል። በዚህ ሪፖርት ላይ በአብዛኛዎቹ የምርጫ ጣቢያዎች ላይ በምርጫ ጣቢያ ውስጥ ወይም ደግሞ በ500 ሜትር አቅራቢያ የደንብ ልብስ የለበሱ አልፎ አልፎም የታጠቁ የጸጥታ አካላት መታየታቸው ተገልጿል። የተወሰኑ የምርጫ ጣቢያዎች ላይ ደግሞ በሕግ ከተፈቀደላቸው ሰዎች ማለትም ከመራጮች፣ ከምርጫ አስፈጻሚዎች፣ ከእጩ ወኪሎች፣ ከታዛቢዎች ና ከቅሬታ ሰሚ ኮሚቴ አባላት ውጪ የሆኑ አካላት መሳተፋቸውንም ታዝቤያለሁ ብሏል ኢሰመኮ። ኢሰመኮ በአጠቃላይ ግን በአብዛኛዎቹ አካባቢዎች በተረጋጋ ሁኔታና አሳሳቢ የጸጥታ አደጋና ስጋት ሳይፈጠር ምርጫው መከናወኑን በሪፖርቱ ላይ አመልክቷል። ሰላማዊት ሽፈራው ሪፖርቱን ተመልክታ ተከታዩን ዘገባ አዘጋጅታለች። የኢትዮጵያ ሰብአዊ መብቶች ኮሚሽን ሰኔ 16 ቀን 2016 ዓመተ ምህረት በአፋር፣ በቤኒሻንጉል ጉሙዝ፣ በማዕከላዊ ኢትዮጵያና ሶማሌ ክልሎች በተደረገው የስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ወቅት ያከናወነውን የሰብአዊ መብቶች ሁኔታ ክትትል ግኝት የያዘ የመጀመሪያ ደረጃ ሪፖርት ይፋ አድርጓል። ይህንን ክትትል ለማድረግ 31 ባለሙያዎችን አሰማርቻለሁ ያለው ኢሰመኮ ለሀገር ውስጥ ተፈናቃዮች ተብሎ በቤኒሻንጉል ጉሙዝ መተከል ዞን ጉባ ወረዳ ስር የተደራጁትን 5 ልዩ የምርጫ ጣቢያዎችን ጨምሮ በተመረጡ 201 የምርጫ ጣቢያዎች ላይ የተከናወነውን የድምፅ አሰጣጥ ሂደት ምልከታ ማድረጉን አስታውቋል። በዚህ ምልከታ ታይተዋል ከተባሉ ክፍተቶች መካከል በአብዛኛዎቹ የምርጫ ጣቢያዎች ላይ በምርጫ ጣቢያ ውስጥ ወይንም ከ500 ሜትር ባልራቀ አካባቢ የደንብ ልብስ የለበሱ አልፎ አልፎም የታጠቁ የጸጥታ አካላት መታየታቸው አንዱ ነው። ኮሚሽኑ የጸጥታ አካላቱ የምርጫ ጣቢያውን ጸጥታ የሚያደፈርስ ተግባር ባይፈጽሙም በምርጫ ጣቢያው ኃላፊ በግልጽ ካልተፈቀደላቸው በስተቀር በምርጫ ጣቢያው 500 ሜትር አቅራቢያ መገኘት አልነበረባቸውም ነው ያለው። ከዚህ በተጨማሪም ክትትሉ በተከናወነባቸው የተወሰኑ የምርጫ ጣቢያዎች ላይ በሕግ ከተፈቀደላቸው ሰዎች ማለትም ከመራጮች፣ ከምርጫ አስፈጻሚዎች፣ ከእጩ ወኪሎች፣ ከታዛቢዎችና ከቅሬታ ሰሚ ኮሚቴ አባላት ውጪ የሆኑ በተለይም የቀበሌ ወይንም የወረዳ አመራሮችና የብልጽግና ፓርቲ አባላት በምርጫ ጣቢያዎች ውስጥ መራጮች ላይ ጫና ሊያሳድሩ በሚችሉ መልኩ ሲሳተፉ አስተውያለሁ ሲል ገልጿል ኢሰመኮ በዚህ ሪፖርት ላይ። አክሎም በጅጅጋ፣ በመስቀልና ማረቆ ምርጫ ክልሎች ላይ በግለሰቦች መኖሪያ ቤቶችና በአንድ የሃይማኖት ተቋም እንዲሁም ትምህርት ቤት ውስጥ የተቋቋመ 5 የምርጫ ጣቢያዎች መኖራቸውን ተመልክቻለሁ ብሏል። በምርጫ ጣቢያ ደረጃ እንዲቋቋሙ የሚጠበቁ የቅሬታ ሰሚ ኮሚቴ አለመደራጀታቸውንና በድምፅ አሰጣጥ ሂደቱ ላይ ለሚነሳ ማንኛውም አይነት አቤቱታ የምርጫ አስፈጻሚዎች ምላሽ እንደሚሰጡበት በተገለጸበት በዚህ ሪፖርት ላይ የድጋሚ ምርጫ በሚከናወንበት የመስቃንና ማረቆ ምርጫ ክልል ሰኔ 12 ቀን 2016 ዓ.ም ምህረት የብልጽግና ፓርቲ የምርጫ ቅስቀሳና የድጋፍ ሰልፍ ማድረጉን የኢሰመኮ የክትትል ባለሙያዎች መታዘባቸውንም ነው የተገለጸው። ኢሰመኮ በዚህ ሪፖርት ማጠቃለያ ላይ ምክረ ሐሳቦችን ያስቀመጠ ሲሆን የኢትዮጵያ ብሔራዊ ምርጫ ቦርድ በሂደቱ የታዩ የምርጫ አስተዳደር ክፍተቶችን ለማስተካከል የሚወሰዱ የሕግና የአሰራር ማሻሻያዎችን አጠናክሮ እንዲቀጥል አሳስቧል። የመንግስት አስተዳደርና የጸጥታ አካላት በተለይም በድምጽ መስጫ ዕለት የሚኖራቸውን ሚና በተመለከተ በቂ የግንዛቤ ስራ እንዲከናወንና አስፈላጊ ሆኖ ሲገኝ ቦርዱ ተገቢውን የእርምት እርምጃ መውሰድ እንዳለበትም አመልክቷል። በዚህ ሪፖርት ያልተካተቱ ሌሎች የቅድመ ምርጫ፣ የምርጫ ዕለትና የድህረ ምርጫ ተግባራትን የተመለከቱ ግኝቶች የማጠናቀሩ ሂደት እንደተጠናቀቀ ሙሉ ሪፖርቱን ይፋ እንደሚያደርግም ነው ኢሰመኮ በዚህ መግለጫ ያስታወቀው።